ጤና ይስጥልን ተመልካቾቻችን። ይህ የኢትዮጵያ ዜና አገልግሎት በወቅታዊ ጉዳዮች ላይ የሚያዘጋጀው የውይይት ፕሮግራማችን ነው። በዛሬው ዝግጅታችንም በአዲስ አበባ ከተማ እያጋጠመ ያለውን የጎርፍ አደጋ ለመከላከል እየተከናወኑ የነበሩ ተግባራትን፣ ያጋጠሙ ተግዳሮቶችና ቀጣይ መፍትሄዎችን በተመለከተ ይሆናል። አብራችሁን ቆዩ። በዛሬው ውይይታችን በጎርፍ መከላከል ስራ ላይ የተለያዩ ተግባራትን በቅንጅት የሚያከናውኑ የተለያዩ ተቋማትን የስራ ኃላፊዎች እዚህ ጋብዘናቸዋል። እንግዶቼም አቶ ይክፈለው ወልደ መስቀል በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ዘርፍ ምክትል ኮሚሽነር፣ ኢንጂነር ደሳለኝ ተረፈ የአዲስ አበባ መንገዶች ባለስልጣን ምክትል ዋና ዳይሬክተር፣ ኢንጂነር እንዳሻው ከተማ የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ምክትል ቢሮ ኃላፊ ናቸው። እንግዶቼ በቅድሚያ በውይይቱ ላይ ለመሳተፍ እዚህ ስለተገኛችሁ በተመልካቾቻችንና በኢትዮጵያ ዜና አገልግሎት ስም እጅግ አድርጌ አመሰግናለሁ። ቀዳሚ ወደ ሆነው ጥያቄ ሳልፍ በአዲስ አበባ ከተማ የጎርፍ አደጋን ለመከላከል በዘርፍ ተቋማት ሲከናወኑ የነበሩ ተግባራት ምን ነበሩ? እስኪ ከዚህን ጀምር። ከጊዜ ወደ ጊዜ የጎርፍ አደጋ ያው በዓለም አቀፍ ደረጃም ሆነ በሀገራችን እንዲሁም በከተማችን መጠኑ እየጨመረ መጥቷል ከአየር ንብረት ለውጥ ጋር ተያይዞ። ይህንን ታሳቢ በማድረግ ከ2013 የክረምት ወቅት ጀምሮ የከተማ አስተዳደሩ ግብረ ኃይል አደራጅቶ በግብረ ኃይል ነው ስራ እየተሰራ ያለው። በዚህ ግብረ ኃይል ውስጥ በዋናነት ተልእኮ የተሰጣቸው 7 ሴክተር ተቋማት አሉ። የመንገዶች ባለስልጣን፣ የከተማ ውበትና አረንጓዴ ልማት ቢሮ፣ የውሃና ፍሳሽ ባለስልጣን፣ የኮንስትራክሽንና ዲዛይን ግንባታ ቢሮ፣ የግንባታ ፈቃድ ባለስልጣን። እነዚህ ተቋማት በጋራ ሆነው ምን ሊሰሩ ይችላሉ የሚለውን በጥናት መመለስ ስለነበረበት ቅድሚያ የተጋላጭነት ችግሩ እንዲጠና ተደርጓል። በከተማው በጥናቱም ወደ 161 የሚሆኑ የተጋላጭነት ችግሮች በተለያዩ ክፍለ ከተሞች ተለይተው ወደ ተግባር ተገብቷል። በተጀመረው መሰረትም በቅንጅት በጋራ እየተገመገመ ከጊዜ ወደ ጊዜ ሰፊ ፕሮግረስ ታይቶበታል። አብዛኛዎቹን የጎርፍ ተጋላጭነት ችግሮች መፍታት ተችሏል። ግንባታዎች ተካሂደዋል በየቦታው። በዚህ ዓመት እንፈታለን ብለን ልዩ ትኩረት የሰጠናቸው 61 ያህል ነበሩ፣ ግን ከዛም በላይ ሄደን ወደ 94 የሚሆኑ የተጋላጭነት ችግሮች በጊዜያዊነትም በዘለቄታም የመፍትሄ እርምጃ ተወስዶባቸዋል ማለት ነው። በዚህ ረገድ የአዲስ አበባ መንገዶች ባለስልጣን ከሚመለከተው አካል ለጎርፍ ተጋላጭ የሆኑ አካባቢዎችን ለይቶ ሪፖርት በሚደረግበት ጊዜ የሚሰጥ የነበረው ምላሽ ምን ይመስል ነበር? መንገዶች ባለስልጣን የጎርፍ ስጋትን ለመቀነስ በክረምት ብቻ ሳይሆን በበጋ ወቅትም በርካታ ስራዎችን በቋምነት ሁሌም ይሰራል። ከዚህ ውስጥ ምናልባት የፍሳሽ መስመሮችን ያጸዳል። የፍሳሽ መስመሮችንም ስንጠግን ነበር። አንዳንዶቹ ደግሞ ማሻሻያ የሚፈልጉትንም በዛው ልክ ሲደረግ ነበር። የድጋፍ የሚፈልጉ ቦታዎችን በመለየት በቋምነት ሲሰሩ ነበር። ስጋት ውስጥ የነበሩ ሰዎች ደስተኞች ናቸው ከተሰራላቸው በኋላ ማለት ነው። ምናልባት እንደ ፕሮጀክት የሚታዩ ያልተሰሩ አንዳንድ በጋ ላይ የሚታሰቡ ፕሮጀክቶች ያልተሰሩ ቦታዎች ቢኖሩም አብዛኞቹ የተሰራላቸው ቦታ እፎይታን ያገኙበት በጣም እንደ ከተማም ሲያመሰግኑ የነበረበት ሁኔታ ነው የነበረው። በጣም ቅንጅቱ በፊት በመንገዶች ባለስልጣን ለብቻው የሚሰራውን ተግባራቶችን አሁን ከሌሎች ተቋማቶች ጋር የሚያገናኝ ተግባር ሲሆን መደጋገፍ፣ መተባበር ይመጣል ማለት ነው እና ውጤቱ በጣም የላቀ ነው የሚሆነው። ከዚህ በፊት የነበሩ አንድ ከተማ ውስጥ ሆነን አንዱ ተቋም አንዱን የመክሰስ ወይም የመውቀስ ወይም ወደዛ የመገፋፋት የለም ማለት ነው። አሁን አንድ ከተማ እንደ አንድ ከተማ ሆኖ በቅንጅት ሲሰራ ስለነበረ ውጤቱ በጣም ከፍ ያለ ነው። ኢንጂነር እንደሻውስ በእናንተ ቢሮ በኩል ይህ ስራ እንዴት ነበር ሲከናወን የነበረው? የጎርፍ አደጋ ስጋት ኤሪያዎች ብዙን ማህበረሰብና ወንዝ የተደባላለቀበት ብዙ ቦታ ደግሞ አስቸጋሪ ቦታዎች ከመሆናቸው አንጻር ሙሉ ለሙሉ ከደራሽ ያልሆኑበት ሁኔታ ይታያል። የተሰራው ተሰርቶ እንዳለ ስለዚህ የአዲስ አበባ ወንዞች ስፔሻሊ ወደ 600 ኪሎ ሜትር የሚረዝም ወንዝ ነው አዲስ አበባ ከተማ ያላት። ይህ ወንዝ ጠቅላላ ብዛቱ ወንዝና ማህበረሰብ ከደበላልቆ ያለበት ሁኔታ ነው የሚታየው። አንዳንድ ጊዜ የወንዝ ዳርቻም ክፍተት ከመኖሩ ባሻገር ማህበረሰብ ወደ ወንዙ የሚሄድበትና የሚሰፍርበት ሁኔታ ይሄ ተግዳሮት የገጠመን ነበርና ይሄን ተግዳሮት ሁሉም የድርሻውን ወስዶ ታበቃ በኋላ ከሴክተር ተቋማት ባሻገር ክፍለ ከተማና ወረዳ የሚወሰደው ተግባርና ኃላፊነት ነበር። ሶ ይህን ተግባርና ኃላፊነት በስራ አመራር ኮሚሽን በኩል ሲመራ ቆይቶ የተሻለ ውጤት የመጣበት የተግባር ሂደት ነበር።
ተቀንጅት አንጻር ስናየው ከወትሮ በተለየ ያንድ ከተማ አመራር ያንድ ከተማ ሴክተር ተቋማት መስሎ የታየበት ተግባሩንም በዛን ደረጃ መርቶ ወጣበት የሴክተር ተቋማት ቅንጅት የታየበት ነው። ክረምቱ ከመንጣቱ በፊት የኛም ሀገራችን ሜትሮሎጂም እንደሚያሳየው የጎርፍ አደጋው ሊኖር ስለሚችል የዝናብ መጠኑ ትልቅ ነው ተብሎም ስለተመለከተ በዚህን ደረጃ ተግባሩ ያልተፈጸመበት ቦታ ላይ መጨረሻ ላይም እስከ ክብርት ከንቲባ ድረስ አጣጫ ከሰጡበት በልዩ ሁኔታ ርብርብ ብዙ አመርቂ ነገሮች ከሰርተዋል። ተደራሽ ነው ወይ ስንል ግን ይቀራል። እና ለመናገር አደጋው ይከፋ ነበር ዘንድሮ። ስለዚህ እንዲህ አይነት የቅንጅት ስርዓት ነበርና ቅንጅቱ ይበል የሚያሳይ ነው። በዚህን ደረጃ ተግዳሮቱን ለመቋቋም ወይንም ደግሞ ለማሸነፍ እየሰራን ያለንበት ሁኔታ ያለ ነው። ከሌላ ጊዜም በተሻለ መልኩ የቅንጅት ስራዎች ተጠናክረው የተሰሩበት ወቅት ከሆነ አሁን በከተማዋ በርካታ የጎርፍ አደጋዎች እየደረሱ ናቸው። ለምን ማስቀረት አልተቻለም? የእኛ ተቋም የተጋላጭነት ጥናት ዋነኛ ተልእኮ በየአመቱ የጎርፍ ብቻ አይደለም የእሳትም የመሬት መንሸራተትም የሌሎች አደጋዎች ሊያጋጥሙ የሚችሉ አደጋዎችን እያጠና ለተቋማት ይሰጣል። ተቋማት የማቅለያ እርምጃ እንደየተልኳቸው ይወስዳሉ። ይሄ ጉዳይ ዘንድሮ ቅንጅት አለ ብለን ስንናገር ከዚህ በፊት ከ466 በላይ የተጋላጭነት ጥናት በተለያየ በሳትም በመንሸራተትም በጎርፍም ተከናውኖ ለተቋማት ተሰጥቶ እስከ ዘንድሮ ድረስ የተፈታው ከግምት የሚገባ አልነበረ። ዘንድሮ ግን እንድም ያው ሰው ከ ተግባር ተምሯል ማለት ይቻላል። 2013 ክረምት ላይ ያጋጠመው አደጋ ከባድ ነበር። እስካሁን በዚህ አመት ከግንቦት 14 ጀምሮ ቀደም ብለን እንደው ዝናብ ጠብ ማለት ከጀመረበት ጀምሮ ለኛ ተቋም የደረሱ ጥሪዎችን ስንመለከት 32 አደጋዎች ተከስተዋል። በእነዚህ አደጋዎች ውስጥ 3 ህይወት አጥተናል። በንብረት ላይ ደግሞ የደረሰ ጉዳት አለ። ስለዚህ በርግጥ የዘንድሮ ክረምት ካለፈው አመት ክረምት ደግሞ የሚነጻጸር አይደለም። በሜትሮሎጂም በተደጋጋሚ እንዳስረዳው የዘንድሮ ክረምት እጅግ በጣም ከባድ ክረምት ነው። አሁንም ገና አልተወጣነው፣ ቀሪ ጊዜ አለ። ዝናቡ እየተጠናከረ እየሄደ ያለበት ሁኔታ ነው ያለው። ስለዚህ የክረምቱ ክብደትና ያጋጠመውን ያደጋ መጠን ስናየው አንድም ሰው በተፈጥሮና ሰው ሰራሽ አደጋ ማጣት እንደ መንግስት ተወካይ እንደ አስተዳደር እንደ ኃላፊነት በጣም የሚሰማን ጉዳይ ነው። እኛ መሆን የለበትም የሚል እምነት አለን። ነገር ግን በንጽጽር ካለፈው አመት ጋር ሲታይ በከፍተኛ ደረጃ ቀንሷል ሊባል የሚችል ነው ማለት ነው። በአደጋ መጠንም ዘንድሮ አደጋን ለመቀነስና ህዝባችንን ለመታደግ ከተማውን ለመጠበቅ ከክብርት ከንቲባዋ ጀምሮ ጥብቅ አመራር ነው ሲሰጥበት የነበረው። 7ቱ ሴክተሮችም እንደ አንድ ሆነው በእኛ ተቋም አስተባባሪነት በየዕለቱ የየዕለት ስራውን እያከናወንን በሳምንትም በ15 ቀንም ደግሞ ከከተማው ዋና ስራ አስኪያጅ ጋር ተገናኝተን ስራውን በጥልቀት እየገመገምን በመስራታችን እስካሁን በጣም ሊደርስ ይገባ ከነበረው የቀነስነው ነገር በጣም ከፍተኛ ነው። በዘንድሮ አመት በለየናቸው ቦታ ላይ አደጋ ያልደረሰም ሆኖ በአንድ ጊዜ ተነስተን የአዲስ አበባን የጎርፍ አደጋ ስጋት እንቀንሳለን ብለን አንልም። ግን የመቀነሻ ሲስተሙ በተደራጀና በተቀናጀ መልኩ ሰርቶ የመቀነስ ሳይሆን የማስቆም ስራን ለመስራት እየተገበረ ያለ ሁኔታ አለ። የሴፍቲ ኔት አካላት የሚሳተፍበት አለ። በአረንጓዴ ማሸፈን አለ። እርከን የመስራት ስራዎች አሉ። በየአመቱ ሙሉ ለሙሉ ከዳርሷሉ የታሽኝ ከመጀመሪያም ከነስቼ ሙሉ ለሙሉ ተደራሽ አይደለንም። ሶ ይሄን ተደራሽነት ለማንጣት የቀጣይ አቅጣጫ አርግተን እየሰራንበት ትኩረት ሰጥተን የትኩረት አቅጣጫ አርግተን የምንሰራበት ሁኔታ አለ። ቀን ተለሊት ታክተው ደግሞ ሰፖርት የሚያደርጉ ማህበረሰቦችም እንዳሉ በዛው ልክ ደግሞ ስሜቱን ሴንስ ሳያደርግ የበጋውን ስሜት ብቻ በማንጸባረቅ ቱቦን በቆሻሻ የመርፈን ስራዎች አሉ። ከወንዝ የመጣ አደጋ የለብን። ከቱቦ ፍሎ የሚያደርግ ነው። ከውሃው ከአንዱ ቦካል በመሙላት ከአስፋልት ወደ ሌላ መንገድ ዳይቨርት በማድረግ የሚመጣ ችግሮች ናቸው። አሁን ተግዳሮት እየሆኑ ከወንዝ አውት ፍሎ አርግቶ የወጣብን የለም። ምንም ቢሆን ምንም ግን የወንዝ አደጋው የለም እያልን አይደለም አለ። ያንን ተደራሽ ለማድረግ እንዳልኩሽ በአንድ ጊዜ ተደራሻን ሞስት ኢንቴንሲቭ ኮስት የሚፈልግ ነው ስራው። ችግሮቹ ይህንና ይህን ይደማምራሉ። ስለዚህ ይህን የደማመሩ ችግሮችን ደግሞ በአንድ አጥፍተን ልንሄድ አንችልም። አዲስ አበባ ለሚከሰቱ ችግሮች በአንድ ክረምት ወይም በአንድ ወር በሁለት ወር የሚፈቱ ችግሮች አይደለም። ለምሳሌ የድሬኔጅ መስመርን የፍሳሽ መስመርን በተመለከተ
አዲስ አበባ ከተማ አስተዳደር የድሬነጅ ማስተር ፕላን ይላተም አሁን ገና ያስጠናን ነው። ስለዚህ ዘላቂ የሆነ ውጤት ለማምጣት እየተጠና ነው። እሱ ተግባራዊ መደረግ አለበት። ከተማው ትኩረት ማድረግ ያለበት ዘላቂ ውጤት ላይ ስለሆነ እሱን እንደ ተቋም የድሬነጅ መስመር ስለመመለከተን እሱ እየተሰራ ነው ያለው። በከተማ ደረጃ ወንዝ አካባቢን በተመለከተ እኛ ዛሬ አጽድተን ወይም ከአንድ ሳምንት በፊት ጸድቶ እዛ አካባቢ ጎርፍ አይከሰትም ብለን እርግጠኛ ሆነንበት ጎርፍ የተከሰተበት ቦታዎች አሉ። እያደረግን ያለ ነው ቀደም እንዳልኩኝ ዘላቂ መፍትሄ አይደለም። እነዚህ ዘላቂ መፍትሄ ማለት ማስተር ፕላንም የድሬነጅ ማስተር ፕላን ያን ሁሉ ታሳቢ ያደረገ ከተሰራ በዘላቂነት መፍታት ይቻላል። ግን አሁን እያደረግን ያለ ነው ያው የሰው ህይወት መጥፋት የለበትም፣ ንብረት መውደም የለበትም። ስለዚህ በተቀናጀ መንገድ እንደዚህ እየሰራን ግን ከተማውን ዘላቂ መፍትሄዎች ላይ ግን በረጅም አመታት መፈታት አለባቸው ነው እንጂ የአዲስ አበባን የክረምት ጎርፍ ሁለት ሳምንት ወይም አንድ ወር ሶስት ወር ተሰብስበን ተቀናጅተን አይደለም መንፈታው። ምክትል ኮሚሽነር ወደ እርሶ ልምጣና ተቋማችሁ የአደጋ ቀጠናዎች ናቸው ወይም ደግሞ የጎርፍ አደጋ ስጋት ላይ የወደቁ አካባቢዎች ናቸው ብላችሁ የምታቀርቧቸው ጥናቶች አሉ። እነዛን ጥናቶች ለተቋማት በመታቀርቡት ልክ አፋጣኝ ምላሾች እየተሰጣቸው ነው ወይ? እዛ አካባቢ ላይ ክፍተቶች የሉም ወይ? አሁን ላይ አዎ አሁን ላይ ቀደም ሲል ግን ችግሮች ነበሩ። እውነት ለመናገር የተቋሙን ኃላፊነት በተገቢው ከመገንዘብ ጀምሮ ችግር ነበረ። የኛ ተቋም በአዋጅ የተሰጠው ተልእኮ አንደኛ አደጋን አስቀድሞ መከላከል ነው፣ ሁለተኛ አደጋ ሲያጋጥም ደርሶ ምላሽ መስጠት ነው፣ ሶስተኛ ከአደጋ በኋላ ነዋሪውን የተጎጂውን ማህበረሰብ መልሶ ማቋቋም ነው። አብዛኛው ነዋሪም ሆነ የመንግስት የስራ ኃላፊዎች ተቋሙን እሳት አደጋን ብቻ የሚከላከል አድርጎ የማሰብ የተሳሳተ ግንዛቤ ነበረ። ይህን ለማስተካከል ጊዜ ወስዷል። ሁለተኛ የተጋላጭነት ጥናት ተሰርቶ የማቅለያ እርምጃ እንዲወሰድ ለተቋማት ሲተላለፍላቸው ጊዜ የመውሰድ እኛ በአደጋ ሚዛናችን ቶሎ ካልተፈታ ችግር ሊያስከትል ይችላል ያልነውን የተጋላጭ ቦታ እነሱ ቀለል አድርገው የማየት ቶሎ መፍትሄ ያለመስጠት ሁኔታዎች ነበሩ በፊት። በዚህ ዓመት ግን ይሄ ችግር መጀመሪያ አካባቢም በዚህ ዓመትም የነበረ ነው። አሁን በደረስንበት ደረጃ ግን በጣም ከፍተኛ መሻሻል የታየበትና ለውጥ የመጣበት ነው። ያለቀለት ምንም ችግር የሌለው እንከን የሌለው ነው አይባልም አሁንም ቢሆን ማለት ነው። አሁንም መፍትሄ ያልተሰጣቸው አንዳንድ ቦታዎች ስላሉ፣ ስለዚህ ይህንን እንግዲህ በአንድ በኩል ቅንጅቱን በማጠናከር ነው ሊፈታ የሚችለው። በሌላ በኩል አሁን ህግ በከተማ አስተዳደሩ ካቢኔት ጸድቋል። ይሄ ህግ ነዋሪውን ተቋማትን ያስገነዝባል፣ ያስጠነቅቃል፣ ይቀጣል፣ ይጠይቃል። ከዚህ በኋላ ተጋላጭ ጥናት ሰርተን የመፍትሄ እርምጃ እንዲወስድ የሰጠነው ተቋም የመፍትሄ እርምጃ መውሰድ የበጎ ፈቃድ ጉዳይ ብቻ አይሆንም ማለት ነው። ስለፈለገ የሚሰራው ስላልፈለገ የሚተው አይሆንም ማለት ነው። ካልፈጸመም በኃላፊነት ሊጠየቅበት የሚችልበት ህግ በከተማ አስተዳደሩ ካቢኔ ጸድቋል። ስለዚህ በዚህ ከፍተኛ መሻሻል እንደምናመጣ እናምናለን። የአዲስ አበባ መንገዶች ባለስልጣን ይህን ስራ ሲያከናውን ትንሽ ሌት የመሆን ነገር ነበረ። በአጠቃላይ የተሰሩት ውጤታማ የሆኑት ነገሮች እንዳሉ ሆነው በአሰራር ላይ ያጋጠሙ ተግዳሮቶች ምን ነበሩ? ወደ 47 ቦታዎች ተለይቶ በደብዳቤ ደርሶናል። ከዛ እያንዳንዱን ቦታዎች የማየት የመመልከት ስራዎች ነው የተሰራው በባለሙያም ጭምር። አሁን ባለው ተጨባጭ ከ47ቱ ወደ 32ቶቹ ተጠናቋል፣ ከተሰጠን ከ42ቱ ማለት ነው። እዛ ወደ አራቱ ደግሞ አሁን በዚህ ሳምንት ጭምር እየተሰሩ ናቸው። አብዛኛው የስጋት የሚባሉ ቦታዎችን በመንገዶች አብዛኛው የማጠናቀቅ ስራ ላይ ነው አለው። ምናልባት ቀሪ ስራዎችን በሚቀጥሉት ሶስት ሳምንታት አራት ሳምንታት የሚጠናቀቁ ናቸው። ግን በዚህ ሂደት ውስጥ ያጋጠማችሁ ተግዳሮት የለም ነበር? የበጀት ከፍተኛ ጥረት ነበረበት። የአዲስ አበባ መንገዶች ባለስልጣን 2014 ዓመቱን ሙሉ አብዛኛው ስራዎች የተቋረጡብን ነበረ፣ ከፍተኛ በጀት ጥረት። ከዛ ደግሞ የግብዓት ይጠፋል አንዳንድ ጊዜ፣ ዋጋውም ደግሞ በጣም ይጋሽባል። ለምሳሌ 60 ሚሊዮን እንጨርሳለን ብለን ያቀድን ፕሮጀክት በጣም ይጨምራል ዋጋዎቹ፣ የሲሚንቶ የብረት እና የሰው ኃይል በጣም የናረበት ጊዜም ስለነበረ ተጽዕኖ አላቸው ፕሮጀክቶቹ ላይ። እነዚህ ውስንነቶች ነበሩ በከተማ ደረጃም ይታወቃል። እና ይህንን አቻችሎ በተቻለ መጠን አጣጥሞ የመሄድ
ስራ ነው ሲሰራ የነበረው ማለት ነው። ለሁላችሁም አንድ ጥያቄ ላንሳ። አሁን በቅርቡ አዲስ አበባ ውስጥ በጣም ከባድ የሚባሉ አደጋዎች እየደረሱ ነው ያሉትና እነዚህ አደጋዎች አደጋ ቀጠናዎችን በሚያመለክተው ሪፖርት ውስጥ ተካተው ነበር ወይ? ተካተው ከነበረስ ለምን ቀድሚያ ትኩረት አልተሰጣቸውም? የአጋጠሙት አደጋዎች ህይወት የጠፋባቸው ቦታዎች ሁለት ቦታዎች ናቸው። አንደኛው ሽሞሜዳ አካባቢ ያጋጠመው ነው፣ ጉለሌ ላይ ህፃኑን ያጣንበት አደጋ። ያ ቦታ የማቅለያ ስራ ሊሰራለት የሚችል አይደለም። ወረደ የመፋሰሻ ወረጃ እንትን አለው በጥናት ውስጥም ያለ አይደለም። ሁለተኛው አደጋ ያጋጠመበት ቦታ የመርካቶ ነው፣ አማኑኤል ቤተክርስቲያን ፊት ለፊት ያለው ሁለት ሰዎች ያጣንበት። ይሄ ቦታ በጥናታችን ውስጥ ያለ እርምጃም ተወስዶበት የነበረ ነው። መጀመሪያ የሚታየው ፊት ለፊት የሚታየው የቱቦውን መደፈን የመንገዶች ባለስልጣን አጽድቶት እኛ ለይተን ሰጥተን እዛ ቦታ ላይ ጊዜያዊ መፍትሄ ተሰጥቶት ነበር። ዘለቄታዊ መፍትሄው ቅድም እንደተባለው ከማስተር ፕላን የሚገናኝ ነው። የፈሳሽ መስመሩ በደንብ ደረጃውን መጠበቅ አለበት። በዛ ሌቭል የሚታይ አልነበረም። ስለዚህ ጊዜያዊ መፍትሄው ከተወሰደ በኋላ ሊታይ በማይችል ሁኔታ አሁን ሙሉን ሲያፈርሱት ካደጋው በኋላ ሙሉን ቱቦውን አፍርሰው ለመስራት ሲሞክሩ የተዘጋበት ቦታ አግኝተውታል፣ መሀል ላይ ማለት ነው። ያ በመዘጋቱ ምክንያት ነው ቱቦ ኦቨርፍሎ ያደረገው እንጂ በጥናቱ መሰረት የተሰጣቸውን እርምጃ ግን እዛ ቦታ ላይ ወስደው ነበር። ሌላ ቦሌ እና ለሚኩራ ወረዳ 13 እና ወረዳ 11 እና 7 የሚባል መሀል ላይ የተጠና ድጋፍ ግንብም የተገነባለት ቦታ ከባድ ዝናብ ስለሆነ የዘነበው ድጋፍ ግንቡን ሰብሮ ወደ 35 የሚሆኑ ቤቶች ተጎድተዋል። በህገ ወጥ የተሰሩ ቤቶች ናቸው ብዙዎቹ። ቅድም እንደገለጽኩት ወንዝ ውስጥ የመስፈር ሁኔታ ስላለ እና 85 ሰዎች ተፈናቅለዋል። በዚህ ምክንያት ህይወት ላይ ጉዳት አልደረሰም፣ ንብረት ላይ ግን ጉዳት ደርሷል ማለት ነው። ስለዚህ አንዳንድ በጣም ጥቂት ናቸው ከደረሱት አደጋዎች። ከ32ቱ አደጋዎች 3 ወይም 4 ቦታዎች እኛ በጥናት የለየናቸውና የመፍትሄ እርምጃ የተወሰደባቸው ናቸው። ሌሎቹ ግን በጥናት ያልተለዩ ግን አደጋ የተከሰተባቸው ቦታዎች ናቸው። ይሄ ወደፊትም ያጋጥማል። በሰራንባቸው ቦታዎች በጣም ተጨባጭ ውጤት ተገኝቷል። 2-3ቱ ላይ ግን ሰርተናቸውም እያለ አደጋ እንደገና አጋጥሟል። ሌላው ሰፋ የሚለው ባልታሰቡ ቦታዎች ላይ የተከሰተ አደጋ ነው። ጊዜያዊ መፍትሄ የተሰጣቸው ቦታዎች ላይ አደጋውን ማስቀረት እንዳልተቻለ ነው የተነሳውና ከዛ ጋር ተያይዞ ይሄ አደጋ የመከላከል ስራው ከተሰራ ከጥራት ጋር የተያያዘ ነው፣ ለምን ማስቀረት አልተቻለም? የፍሳሽ መስመር ባህሪ ዛሬ ጸርቶ ነገ ቆሻሻ ቢደፈንበት ብላክ ስፖት ነው የሚሆነው፣ የአደጋ ቦታ ነው የሚሆነው። ስለዚህ በየቀኑ ያለን ደግሞ የኔትወርካችን በጣም ሰፊ ነው። የአዲስ አበባ መስመር ጊዜያዊ መፍትሄ የተሰጣቸው ቦታዎች ነገም ሊከሰት ይችላል ይሄ ጉዳይ። ለምን ቱቦ ማጽዳት ከሆነ ዛሬ ከተደፈነ፣ ስለዚህ ነገም ማጽዳት ይጠይቃል። ስለዚህ መንገዶች ባለስልጣን አንድ ሰፈር ብቻ አይደለም 121 ወረዳ ይመለከተዋል፣ እንደ ከተማ ሁሉም ቦታ ማለት ነው። ስለዚህ ይሄ ሊከሰት ስለምችል ቅድም እንዳልኩኝ ወደፊት ግን ያው ዘላቂ መፍትሄ ላይ ትኩረት ማድረግ ነው ውጤቱ የሚያመጣው፣ ዘላቂ ውጤት የሚያመጣው። ነዋሪውም ራሱ አንዳንዴ አደጋ ላይ ነኝ እያለ ሪፖርት የሚያደርግበት ሁኔታ አለ። ከዛ አንጻር እንደው ከህብረተሰቡ የሚመጡ እንደዚህ አይነት ስጋቶችን የያዙ አቤቱታዎችን እንዴት ነው የምታስተናግዷቸው? የሚሰጡት ምላሾችስ ምን ይመስላሉ? እኛ ወዲያውኑ በመጀመሪያ ጥናታችን ውስጥ የሌለ ከሆነ ወዲያው ባለሙያ ልከን ቦታው እንዲታይ ነው የምናደርገው። ምክንያቱም ያው በሚሰሩ ስራዎች ጎን ለጎን ብዙ ጊዜ ህገወጥነትም ያጋጥማል። አንዳንድ ሰዎች ቅድም እንደገለጽ ነው ወንዝ ዳር ህገወጥ ቤት ይሰሩና በኋላ ደግሞ ለአደጋ ተጋላጭ ነን አንሱንና ምትክ ቤት ስጡን የሚል ጥያቄ ይዘው የሚመጡ አሉ። መጀመሪያ ተጋላጭ ናቸው ወይስ አይደሉም፣ አሰፋፈራቸው እዛ አካባቢ ህጋዊ ነው ወይስ አይደለም የሚለውን ማረጋገጥ ስለሚገባን ጥቆማው እንደደረሰ ባለሙያዎች ልከን እናረጋግጣለን። ወዲያው እንዳረጋገጥን ደግሞ ማንኛውን ተቋም እንደሚመለከት ለይተን ለሚመለከተው ተቋም በስልክም በጽሁፍም መረጃ እንሰጥና ሊወሰድ የሚገባውን የመፍትሄ እርምጃ ጭምር እንጠቁማለን። ግን ያው ብዙ ጊዜ አሁን አደጋ የሚያጋጥምባቸው ቦታዎች ላይ ስናይ ተናግረን ነበረ፣ ግን መፍትሄ ስላልተሰጠው አደጋው ደረሰ ብለው የሚገልጹ የህብረተሰብ ክፍሎች አሉ። ይሄ የሚገለጸው ለትክክለኛው የሚመለከተው ተቋም መሆኑን ማረጋገጥ ይገባል። ሁሉም የመንግስት አካል በየእርከኑ ይመለከተዋል። በተለይ የቅርብ ያለው የወረዳ አስተዳደር
እኛ በወረዳ ደረጃ መዋቅር የለንም እስካሁን በተደራሽነት ወደፊት በጥናት መታየት ያለበት ጉዳይ ነው የሚሆነው ነገር ግን የወረዳው አስተዳደር እንዲህ አይነት ጉዳይ ሲኖር ቀጥታ ለኛ ማሳወቅ አለበት ለሚመፍቴ ለሚሰጡት አካላት ማሳወቅ አለበት እኛ ጥናት ያልሰራንበት አደጋ ሊሆን ይችላል በተለይ ክረምት ከመምጣቱ በፊት መሰራት አለበት የሚባሉ ቦታዎችን ህዝቡ ለኛ መጠቆም ይችላል ሁለተኛ ቢሮአችን ድረስ ባሉን 9 ቅርንጫፎችና በማዕከል ጊዮርጊስ በሚገኘው ቢሮአችንም ተገኝቶ በአካል ማመልከት ይቻላል ማለት ነው ይሄ ሲሆን ምላሽ እንሰጣለን ምንም እንኳን የማህበረሰብ ጥቆማና የራሱ የተቋሙ አሳስመንት የባለ ስልጣን መስሪያ ቤቱ አሳስመንት ቢመጣም ይሄንን ነገር ኢንካውንተር አርግተሽ ሁሉ ነገር ባላንስ አግቶ ሰርቶ ለመሄድ ተግዳሮቶች አሉት። ምንድናቸው ተግዳሮቶቹ ብንል ትልቅ ሀብት የሚፈልግ ነው የወንዝና ወንዝ ዳርቻ በጣም ትልልቅ ናቸው። እን ከተማ አስተዳደሩም ባንድ አመት ውስጥ ያዘው ንቅድ ነው መስት ፊት ማረግ ያለበት እንጂ ኦልሞስት ይሄን አደጋ ተቀላላ ባንድ ጊዜ ሺፍት አርግቶ ዳይናሚክ ሺፍት ሊያመጣ አይችልም። ዘንድሮም በዚሁ ደረጃ ከተቋሙ ከተሰጣቸው ወደ 42 የአደጋ ስጋት ቦታ ወደ 19 የሚሆኑ አደጋ ስጋት ቦታዎችን የመፍታት የበቃው እነኛ 19 ግዚያዊ መፍትሄ ተሰጠባቸው አለ ዘላቂ መፍትሄ ተሰጠባቸው አለ በዚህን የማህበረሰቡን ጥቆማ ሚዘን አትሊስት ግዚያዊ መፍትሄ የሚባለው ለመስጠት ተቋሙ የራሱን አስተዋጽኦ ያረጋል የሚረዳው ተቋም ታለ ደግሞ በቅንጅት ለመስራት ኢንቫይት ያረጋል ስለዚህ በዚህን አቅጣጫ ብዙ አካላቶችን ያሉት ኢንቫይት በማድረግ ስራውን ለመተግበርና ማህበረሰብን ታደጋል ለመታደግ የራሱን አስተዋጽኦ ያረጋል ማለት ነው። በዚህ ሁኔታ ነው የምንሄድበት። የባለ ጉዳይን በተመለከተ እኛም ቅርንጫፎች አሉን 5 ቅርንጫፎች አካባቢ ክፍለ ከተሞችን አንድ ላይ በማቀናጀት በማዕከል ደረጃ እንደውም በ15 ቀን አንድ ቀን የመስሪያ ቤታችን ዋና ዳይሬክተሮችና ምክትሎች በሙሉ ባለበት ባለ ጉዳይን እንሰማበት ባለ ጉዳይ ስንሰማ ይሄ የጎርፍ ስጋት አንዱ ነው ማለት ነው ባለ ጉዳይ ስንሰማ ሌሎች ጥያቄዎች አሉ ያገልግሎት ማግኘት የሚገባቸው አንዱ የጎርፍ ስጋት ብሎ የሚመጡትን ወዳው በመጣቀን ለሪጅኖች ባለመመደባለ እንድታይ የስጋት ደረጃው ይለያል ቀደም የለየናቸው የሰራናላ ያለናቸው በራሳችንም የለየ የለየን በህብረተሰቡም ጥቆማ የመጡ ናቸው አሁን ወደ 28 ቦታዎች አሁን በዚህ ሳምንት እየተሰሩ ነው 28 ቦታዎች 14 አካባቢ ተጠናቀቁ። ይሄ ከከተማ የመጣ አይደለም። በተቋሙ የስጋት ቦታዎችን እየለየ ከህብረተሰቡን በመጣው ጥቆማዎች የመጡ ናቸው አሁንም። ስለዚህ የህብረተሰቡን የምናስተናግድበት አሰራር አለ ለማለት ነው። ከሜትሮሎጂ የሚወጡ መረጃዎች እንደሚያመለክቱት የክረምት ሁኔታ ተጠናክሮ እንደሚቀጥል ነው። ስለዚህ በቀጣይም ተመሳሳይ የጎርፍ አደጋ እንዳያጋጥም ምን ተግባራት ናቸው የሚከናወኑት? ገና እስከ መስከረም አጋማሽ ድረስ ያው በሀገራችን የክረምት ባህሪ ዝናብ እንደሚኖር ይታወቃልና ለቀጣይም አመት ጭምር ከወዲሁ መንሰራቸው ስራዎች መሰረት ሆነው ስለሚያገለግሉ በእነዚህ 7 ሴክተሮች የተጀመረው ቅንጅት በሁሉም ተቋማት ሰፍቶ ተጠናክሮ እንዲቀጥል በከተማ አመራሩ ክትትል እየተደረገበት ነው። እኛም የማስተባበር ኃላፊነታችንን በተገቢው እንወጣለን። ከዚህ ደግሞ ከመንግስት ተቋም ውጪም ቅንጅቱ ወደ ግል ተቋማት ጋራም በደንብ መስፋት አለበት። አንዱ ለጎርፍ አደጋ መነሻ የሚሆነው የኮንስትራክሽን ስራ ነው። ግንባታዎች የሚካሄዱባቸው ቦታዎች የውሃ ፍሰትን የሚዘጉ ሁኔታዎች ይፈጠራሉ። አፈር ይደፋል፣ ተቆፋፍሮ የወጣ ማቴሪያል ይደፋል። ቢያንስ ይሄን ባለማድረግ እያንዳንዱ በግንባታ ሂደት ውስጥ የሚሳተፍ ግለሰብም ሆነ ድርጅት አስተዋጽኦ ማድረግ መቻል አለበት፣ ኃላፊነቱን መወጣት አለበት። ነዋሪው ደግሞ አሁን ቅዳሜ ከሰባቱ ሴክተሮች ውስጥ አንዱ በሆነው በጽዳት አስተዳደር ኤጀንሲ አስተባባሪነት የተከናወነ ያለ የጽዳት ዘመቻ አለ። ሁሌ አካባቢውን የሚገኙትን ቦዮችና ቱቦች ክፍት የማድረግ የማጽዳቱ ስራ መቀጠል አለበት፣ አሁንም ተጠናክሮ ማለት ነው። ከክረምቱ ክብደት አንጻር አደጋው አሁንም በሰራንባቸውም ባልሰራንባቸውም ቦታዎች ሊያጋጥም የሚችልበት እድል ስለሚኖር በጣም መቀናጀቱን ማጠናከር መቀጠል አለብን። ረብረቡን አጠናከር መቀጠል አለብን። ካልተገቡ እንቅስቃሴዎች የፍሳሽ መስመሮችን ከመዝጋት በህገወጥ መንገድ በወንዞች ዳርቻና በውሃ ማውረጃ ቦታዎች ላይ ከመስፈር ከመሳሰሉት ማህበረሰቡ ራሱን ከተጠበቀ ተጠነቀቀ ህግ አስከባሪ አካላትም ኃላፊነታቸውን በተገቢው ከተወጡ
ክረምቱን መሻገር እንችላለን የሚል ሐሳብ ነው ያለኝ። እንደምታወቀው ከተግባርና ኃላፊነት ስከሆነ ድረስ ተግባርና ኃላፊነትን ተወጥቶ የከተማውን ስጋት መቀነስ ማጥፋት የሚቻልበት ሁኔታ መፈጠር አለበት ተብሎ በርብርብ እየተሰራ ያለበትን ሁኔታ አጠናክሮ የመቀጠል ነው። እንዲሁም ደግሞ የበጀት አመቱ ኦልሞስት የተከፈተበት ሁኔታ ስላለ ይሄ የተሰጠው የኃላፊነት አቅጣጫ የቅድ አካል ሆኖ ተግባሩ የሚከናወንበት ነው። ስለዚህ የዚህ የቅድ አካል በዚህም በክረምት ወቅት ሊያሰሩ የሚችሉትን ግንባታቸውን በማጠናከርና መከላከል በሚቻልበት ደረጃ ሁሉ በመከላከል እንዲሁም ማህበረሰቡን አዌር በማድረግ የሚከድበት ሁኔታ ይኖራል። ከዛም ባሻገር ደግሞ እንግዲህ እንደሚታወቀው የኮንስትራክሽን ባህሪው የግንባታ ባህሪው ምናልባት ሊከለክል የሚችልበት ሁኔታ ይችላል። ወንዝ እየወረደ ወንዝ ላይ ግንባታ አይገነባም እና እንደዚህ አይነት ነገር ደግሞ ተግዳሮት ያላቸውን ደግሞ ጊዜያዊ መፍትሄ እየተሰጠ የሚከድበት ሁኔታ ይኖራል። ተቋሙ ያው ኃላፊነትና ተግባሩን በተሰጠው ተልእኮ ልክ ለመወጣት ዝግጅነትና ርብርብነት የሚያደርግበት ሁኔታ አለ። ማህበረሰባችንም በዚህ ልክ ተገንዝቦ ደግሞ የዚህ ተግባርና ውጤት ባለቤት እንዲሆን ነው ምንፈልገውኛ። አንዳንድ መሻሻል ያለባቸውን ቦታዎች የማሻሻል ስራዎች ተጠናክሮ ይቀጥላል። በከተማ ደረጃ የተሰጡ ኃላፊነቶችም በመንገዶችም የተለዩ በርካታ ቦታዎች ስላሉ አሁንም ተጠናክሮ ይቀጥላል ተግባራችን። እኛ እንደ ተቋም ባለን አቅም፣ ባለን ጊዜ፣ ባለን ሀብት ይህንን ተግባር በቅንጅትም እንደ ተቋምም የምንሰራቸውን ስራዎች ተጠናክረን የምንቀጥል መሆኑን ነው የምንገልጸው። በቀጣይም የአዲስ አበባ ከተማን ከጎርፍ አደጋ ስጋት ነጻ ለማድረግ ምንድን ነው የታቀደው? ምን ተግባራት ሲከናወናሉ? ጥናቱ ተጠናክሮ ይቀጥላል። ያጠና ነውን ደግሞ ልክ እንደ አምናው ለየሚመለከታቸው ተቋማት እናስተላልፋለን። ተቋማቱ ከአምናው ትምህርት ወስደው ወደ ክረምቱ ፈጽሞ ሳንጠጋ አስቀድመው ሊፈቱ የሚችሉበትን የአሰራር ስራ አስርግተን ተግባራዊ እናደርጋለን። ይሄን ማድረግ የማይችልና ጉዳዩን ወደ ክረምት የሚገፋ ወይም ለመፈጸም የሚቸገር ተቋም ካለ ከዚህ በፊት ከነበረው በተለየ መንገድ በህግ ተጠያቂ ማድረግ የምንችልበት የህግ ጸድቆልን መመሪያ ያፈጻጸም መመሪያ እየሰራንለት ነው የምንገኘው። ህግ የማስከበር ስራ እንሰራለን ማለት ነው። በመንግስት በኩል ይሄ ይደረጋል። በማህበረሰቡ በኩል ቀደም እንዳልነው ጽዳት ባህል ሆኖ ተጠናክሮ መቀጠል መቻል አለበት። የቆሻሻ አወጋገድ፣ የአፈር አወጋገድ፣ የኮንስትራክሽን ግብአት አወጋገድ ስርዓታችን መልክ መያዝ አለበት። የዚህ ህገ ወጦችም ከድርጊታቸው መቆጠብ አለባቸው። ከህይወት በላይ ምንም ነገር የለም። በተቻለ መጠን ህይወትን ለማዳን ንብረትን ለማዳን የሚሰሩ ስራዎች ቅድሚያ ተሰጥቷቸው በጊዜያቸው እንዲሰሩ ማድረግ ተጠናክሮ የሚቀጥል ይሆናል ማለት ነው። የግድ በቃ ዘንድሮ መሰራት አለበት በጋ ላይ አሁን ላይ ብለን ከፋፍለናል ስራዎችን በዝርዝር ማለት ነው። ይህ ሰነድ እሱን ነው የሚይዘው። ስለዚህ እሱ ላይ ተጠናክሮ መቀጠል በቅንጅት የሚሰሩ ስራዎችንም እንደ ተቋም የሚሰሩ በርካታ ስራዎች አሉ። እሱን እየገፋንበት መሄድ ነው። እንደ ከተማ ያው የወጣ ህግ አለ። ህጉን ለመተግበርና አቅም የሚሆነን ህግ እንደሚሆን አምነን በዛን ተግባሩ ለመፈጸም ያስችለን የሚሆን ህግ መሆኑን ወስደን በተቋም ደረጃ ሲመጣ ያንን ለመፈጸም ዝግጅነታችንን ነው የምናሳየው እንደ ተቋም ኃላፊነታችንም ስለሆነ። እንግዶቼ እንግዲህ በአዲስ አበባ ከተማ የሚደርሰውን የጎርፍ አደጋ ለመከላከል ሲከናወኑ የነበሩ ተግባራትን እንዲሁም በሂደቱ ያጋጠሙ ተግዳሮቶችና ቀጣይ መፍትሄዎችን በተመለከተ ለቀረበላችሁ ጥያቄዎች ለሰጣችሁን ማብራሪያና ምላሽ እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችን ለዛሬ አሰናዳንላችሁ በወቅታዊ ጉዳይ ላይ ያተኮረው ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ በሌላ ርዕሰ ጉዳይ የምንገናኝ ይሆናል። ሰላም።